ሰላም ነናችሁ ኢትዮጵያ። በዛሬ ቪዲዮአችን ላይ ከዚህ ቪዲዮ ሰራናቸውን እነዚህ በተንና በሲኤስኤስ ተደረግናቸው ሶስት በተኖች አሉ የዩቲዩብ፣ ቴሌግራም እና ቲክቶክ። ከላይ ያለው ዲዛይናችን ነው የምናስመስለው፣ ከታች ደግሞ እየሰራ ነው። ዛሬ የምናየው ዴቭ ቱልስ ይባል በጣም ወሳኝ ነገር ነው። አንድን ዌብሳይት አንድን ዌብ ፔጅ ኮፒ በምታደርጉበት ጊዜ በጣም ፕሬሳይስሊ ኮፒ እንድታደርጉ እና በቀላሉ ኮፒ እንድታደርጉ የሚጠቅማችሁ በጣም ወሳኝ የሆነ ትምህርት ነው። ወደ ትምህርቱ ከመግባታችን በፊት አንድ መናገር እንፈልገው በዚህ ሳምንት የኤችቲኤምኤል ሲኤስኤስ እና ጃቫስክሪፕት ወደ 4 ሰዓት የሆነ ፉል ኮርስ አዘጋጅቼላችኋለሁ። ይሄንን ኮርስ ቴሌግራም ላይ ገብታችሁ እንዴት አድርጋችሁ ማዳመጥ ትችሉ አስቀምጬላችኋለሁ። ኮርሱ እንደምታውቁት አሁን ላይ ኢትዮጵያ 6 ትምህርቶችን በነፃ በግል እያስተማርኳችሁ ይገኛለሁ። ይህ ኮርስ ግን የሚሆነው ፕሮጀክት ወርኮችን የሚሰራ ተጨማሪ ስለሆነ 100 ብር እየከፈላችሁ መማር ትችላላችሁ ማለት ነው። ይሄንን ስትማሩ አንደኛ እናንተ ዛሬ በጣም ለፍቼበታለሁ፣ በጣም የሰራሁት ኮርስ ነው። ስለ ኤችቲኤምኤል ሲኤስኤስ እና ጃቫስክሪፕት ምንም እውቀት እንኳን ባይኖራችሁ በጣም ጀስት የሆነ ነገር ሊኖራችሁ ያደርጋችኋል። ሁለተኛ ደግሞ እናንተ ከፍላችሁ የሚሰበሰበው ብር ጃቫን የሚያስተምር ጃቫስክሪፕት እና ፓይተን ላይ የተለያዩ ፍሬምወርኮች እውቀት ያለው ሰው መጥቶ እንዲያስተምር እንደ ፍሪላንስ ልትሉ ትችላላችሁ። መጥቶ እንዲያስተምር ክፍያ መከፍለው ነው የሚሆነው። ኢንቨስት ማድረገው እናንተው ጋር እዚሁ ኢትዮጵያ ቻናል ትምህርት ላይ ነው የሚሆነው ማለት ነው። ለማስታወስ ነው። ከዛ ወደ ትምህርታችን ስገባ መጀመሪያ እንዴት ነው የምታገኙት ዴቭ ቱልስ የሚባለው ለማየት እዚህ ጋር ትመጣላችሁ። ከዛ ራይት ክሊክ ትነካላችሁ። ከዛ ወደታች ትሄዱና እዚች ጋር ኢንስፔክት ምትላለች ትነቋታላችሁ። ከዛ በኋላ አሁን ለጊዜው ይሄንን አንዴ ላተልቀው። ኦኬ እዚህ ጋር እንደምታዩት ኤሌመንት አለ፣ ኮንሶል አለ እና ሌሎች አሉ። እኛ የምንፈልገው ለጊዜው ይሄንን ነው። እዚህ ጋር የተለያዩ ቦዲ አለ፣ ከዛ ዲቭ ክላሳችን አሉ። ከዛ ቦዲ ምንድነው የበመናኩበት ጊዜ የቦዲ ኤሌመንቶች አሉ። ዲቭ አለ፣ ዲቭ ውስጥ ከስነኩ አንድ ዩቲዩብ አለ ምናምን ነው። ዞሮ ዲቭ አልተማርንም እስካሁን። አሁን የምንጨነቀው ስለሱ ያለ እሱን ወደፊት እንደርስበታለን። አሁን መናገር ፈልገው እቺኛዋን ትነኳታላችሁ። ከዛ በኋላ አሁን ለምሳሌ ዩቲዩብን ማየት ከፈለጋችሁ ዩቲዩብን ትነኩታላችሁ። ከዛ በኋላ እዚች ጋር ይወት ትመጣለች። ይሄ ተደላተልቀውና እዚህ ጋር እንደምታዩት የዩቲዩብ ባክግራውንድ ከለር ሬድ፣ ከዛ ቦርደር ስታይልን ከለር ዋይት። እዚህ ጋር ያሉ ሲኤስኤስ ላይ መጠቀም የምንችላቸው ነገሮች ናቸው። እነዚህ ኦሪጂናል ዌብሳይቱ ላይ ኦሪጂናል ዌብ ፔጁ ላይ ያሉት ከለሮች እና የተጠቀምናቸው ፓዲንግ የሚባል ነገር አለ። ዛሬ ስለ ፓዲንግ እንማራለን። ሲቀጥል ቦርደር ራዲየስ 4 ነው እና ስለ ማርጅን እንማራለን። እነዚህ ነገሮችን ማየት እንችላለን ማለት ነው። ምን ማለት ነው? ለምሳሌ ሚኒማይዝ አድርጋትና እዚህ ባለፈው የጻፍነው ይሄኛውን በባለፈው ክፍላችን ላይ የጻፍንበት ኮድ ነው ባይተው ይሄኛው css.html አብረን የጻፍነው ማለት ነው። እዚህ ጋር ገብተን ስናይ የዩቲዩብን ባክግራውንድ ከለር ሬድ ነው ያደረግነው። እዚህ ጋርም እቺ ከፍል አድርጋት። እሺ ኦኬ። እዚህ ጋር ካያችሁት ይሄኛው አሁን ዩቲዩብ ላይ ያለ ነው። ይሄ ደግሞ እኛ ባለፈው የጻፍነው ነው ማለት ነው። እዚህ ጋር ባክግራውንድ ከለር ሬድ ነው ልክ ነን ከለራችን። ከዛ ቦርደር ስታይል ነን። ቦርደር ስታይል እኛ ምን ያደረግነው ከለርኛ ዋይት ነው። እዚህ ጋርም ከለር ዋይት ነው። እነዚህ ልክ ናቸው። ሲቀጥል ደግሞ እዚህ ጋር ፎንት ፋሚሊ የተጠቀመው ኦሪጂናል ዲዛይናችን ኤሪያ አለው። እኛ ደግሞ ፎንት ፋሚሊ አልተጠቀምንም። እሱን እዚህ ጋር ማስተካከል እችላለሁ። ማስተካከል ስፈልግ ምንድነው የማደርገው? ጀስት መጣና የሆነ ቦታ ላይ ከፈለኩኝ ታች ከፈለኩኝ ላይ መጣና ከዛኛው ፎንት ፋሚሊ ነው። ፎንት ፋሚሊው ኤሪያ አለ ኤሪያ። እሺ ኮንትሮል ኤስ ሴቭ አደርጋለሁ። ከዛም ሌላ ደግሞ ፓዲንግ 4 ፒክስል አለው እና ፓዲንግ ይባል የለም። ከርሰር ፖይንተር እኛ ጋርም ከርሰር ፖይንተር አለ። ከዛ ትራንዚሽን አለው እኛ ጋርም ትራንዚሽን 0.5 ሁሉ ነገር በትክክል ሰርተናል። አሁን አንደኛ ፓዲንግ አለ እዚህ ጋር የምታዩት ፓዲንግ ምንድን ነው የሚለው ፓዲንግ ማለት ውስጡ ያለው እንትን ነው። ለምሳሌ ወደታች ልብጣላችሁ እና እዚህ ጋር ፓዲንግ የምትለው አቺ ናት። እዛች ዩቲዩብ ላይ እዚህ ጋር ካገኛችሁ ላቀርባትና እቺን ላቀርበውና እቺማን በደንብ ይዋት። እዚህ ጋር ፓዲንግ ጋር በማመጣበት ጊዜ አይቻታች ከለር ውስጥ ከዩቲዩብ ላይ ከጽሁፉ ላይ ያለችው አለ የምትለው ከለር ፓዲንግ ትባለች። ከጽሁፉ ከበተኑ ውስጥ ያለው ስፋት ፓዲንግ ይባላል። ቦርደር የምንለው እኛ ቦርደር ነን ያለው ያው ቦርደር ነው፣ ከላይ ያለው ስፋት ነው። ማርጂን ደግሞ ከውጪ ከጽሁፉ ውጪ ያለው ማለት ነው። እዚህ ጋር መተን በምናይበት ጊዜ ምንም አይነት ማርጂን የለውም። እዚህ ጋር መተን በምናይበት ጊዜ ማርጂን እዚህ ጋር የለውም፣ ፓዲንግ አለው። እሺ ቴሌግራም ጋር እንዴት እንግባ? ቴሌግራም ጋር ስንገባ እንደምታዩት ባክግራውንድ ከለር RGB 21 134 204 ነው። እኛ ጋር መተን ባክግራውንድ ከለር ስናይ 54 ምናምን ነው። እዚህ ጋር ያለውን የዚህ ኦሪጂናል ከለሩን ኮፒ ማድረግ ከፈለግን እቺኛዋን ሙሉ RGB ብቻን ኮፒ አደርጋታለሁ። ኮንትሮል C ከዛ እዚህ ጋር መጣና የራሴ ቴሌግራም ላይ መጥቼ እቺኛዋን ነጠፋታለሁ።
ከዛ ፔስት 21 134 204 21 134 204 ከዛ አንደኛዋ ሴሚኮሎን አጠፋታለሁ። ኦኬ ከለሩን እኩል አደረኩት ማለት ነው። ይሄን ከለር ተጠቀምኩኝ RGB አንድ ኮኔክተር ተመሳሳይ አደረኩኝ። ሲቀጥል ቦርደር ስታይል ነው እኛ ጋር ቦርደር ስታይል ነው። ከለር ዋይት ነው እኛ ጋር ከለር ዋይት ነው። ስለዚህ ጋር ፓዲንግ አለ። አሁን እኛ ፓዲንግ ተጠቀምነው ሄት እና ዌት ነው። ሄት እና ዌት መጠቀምና ፓዲንግ መጠቀም ያላቸው ልዩነት አሳያችኋለሁ። ከርሰር ፖይንተር እኛ ማድርገናል። እዚህ ጋር ማርጂን ሌፍት 15 ፒክስል አለ፣ እሱን እናያለን። ማርጂን ራይትም አለው። ማርጂን ደግሞ እኛም ተጠቅመናል። በእርግጥ ባለፈው ማሳየቻችኋለሁ 15 ተጠቀምነው ትክክል ነው። ሲቀጥልም ትራንዚሽንም 0.5 ሰከንድ አለው ማለት ነው። ኦኬ አሁን እዚህ ጋር ማርጂን ጋር ስትመጡ ማርጂን ማለት ይችላል ከበተኑ ውጪ ያለችው ማርጂን ትባላለች። ያት ነጩ ጋር በተመጣጣኝ ሰንቢጫ ነገር ማርጂን ትባላለች። ከበተኑ ውጪ በሌፍትና በራይት በኩል ስላደረግ 15 ማለት ነው። ከዛ ፓዲንግ ደግሞ 4 ያደረግነው በተኑ ውስጥ ማለት ነው 4። እሺ ከዛ ቲክቶክ ጋር ደግሞ አንዴ እንግባ። አሁን ደግሞ ቲክቶክ ጋር ያለ ነው። ቲክቶክ ኦኬ እቺ ማነካታለን። ከዛ በኋላ ቲክቶክ ከዛ እዚህ ጋር እንደምታዩት ባክግራውንድ ከለር ብላክ ነው። እኛ ጋርም ቲክቶክ እንመጣና ባክግራውንድ ከለራችን ብላክ ነው። ከለር ዋይት ፎንት ፋሚሊ ኤሪያል እኛ ጋር ፎንት ፋሚሊ አልጨመርንም። አሁንም መጨመር እችላለሁ። ፎንት ፋሚሊ ኤሪያል እሺ ከዛ በኋላ ፓዲንግ 4 ፒክስል እዚህ ጋር እኛ ምንም ፓዲንግ አልተጠቀምን ውስጥ ማስተካከል አለብኝ። ከዛ ቦርደር ራዲየስ 4 ፒክስል አለው። እቺኛው ለስለስ ስሙዝ እንድትሆን ያደረኩት ማለት ነው። ከርሰር ፖይንተር ሲመጣ ወደ እጅ እንዲቀየር ብታደርገው አይነት። ከዛ በቦርደር ቶፕ ከለር እና ቦርደር ሌፍት ከለር እኛም ተቀያየር እዚህ ጋር ባለፈው አይተነዋል፣ ችግር የለም። ትራንዚሽንም አድርገናል። አሁን እኛ እዚህ ጋር ማየት የሚጠበቅብን የፓዲንግ እና የማርጂን ምን ማለት ነው የሚሉትን ነው የምናየው ማለት ነው። ኦኬ አሁን ከታች ወጥቻለሁ። እንደምታዩት እኛውን ከለር ቅድም ከላይ የቴሌግራምን ቀይሬያለሁ። አሁን እንደምታዩት ሴቭ አደረኩትን ገና ቴሌግራም ከለሪ ከዚህ ጅማት እንደያለች ግን እዚህ ጋር ቺንጓን ኮንትሮል ኤስ ብዬው ከዛ ሪሎድ ሳደርጋት እንደምታዩት ከለሯ ራሱን ምናለች ማለት ነው። ቺኛዋ ከለር እና የኔ ከለር ተመሳሳይ ሆኗል። አሁን እንደምታዩት ቢኮዝ ራሱን ከለር RGB ሬድ ግሪን ብሉ ማለት ነው። ራሱን ኮፒ ስላደረኩት ዩቲዩብ እንደዛ ሁሉም አሁን ከለራቸው ምናቸው ተመሳሳይ ነው። ሌላ የሚለያቸው ምንድነው የሄት እና ዌድዝ ጉዳይ ነው። ይሄኛው እንደምታዩቸው ከውስጥ ስፋት አላቸው፣ እዚህ ጋር ከላይ ምንም ስፋት የለውም ማለት ይቻላል። ፓዲንግ የለውም ማለት ነው። ልዩነቱ መሰላችሁ ለምሳሌ ነው የተጠቀምነው እዚህ ጋር እንደምታዩት ለዩቲዩብ መጣ ዩቲዩብ ላይ ብትሄዱ የተጠቀምኩት ሄት እና ዌድዝ ነው። መጥቼ ዩቲዩብ በተናችን ላይ መጥቼ እዚህ ጋር ዩቲዩብ ብቻ ሳይሆን ዩቲዩብ ቻናል ኦፍ ማይ ነው ረጅም ነገር ዝም ብዬ ብጽፍ ማለት ነው። ከዛ ኮንትሮል ኤስ ከዛ ሪሎድ ባደረገው እንደምታዩት ዩቲዩብ ብቻ ነው የሚለው ቢኮዝ ኦቨርፍሎ ስላደረገ ነው። ይሄኛውን ለምላውና እዚህ ጋር ኦቨርፍሎ አድርጓል። እዚህ ጋር ማየት አልቻለም እንጂ ዩቲዩብ ከሚለው በኋላ ወጥቷል። ምንድነው የምናደርገው? ይሄን ለማየት ልምጣና ከላይ ዩቲዩባችን ላይ ዩቲዩብ ጋር መጥቼ ሄት እና ዊድዝ የሚለው ማለት ነው። ሄት እና ዊድዝ የሚለው አጥፋቸው። ከዛ ኮንትሮል ሲ ሴቭ አድርጌ ከዛ ኮንትሮል ኤስ ሴቭ እና ከዛ እዚህ ጋር ይሉት እንደምታዩት ዩቲዩብ ቻናል ኦፍ ማይ ሄት እና ዊድዙ ጀስት አጥሮ ነው የሚይዘው ማለት ነው። ጽሁፍ በተጨመረ ቁጥር አብሮ አይሰፋም። ሄት እና ዊድዝ የመጠቀም ትልቁ ችግር ነው። አንድ ሄት እና አንድ ዊድዝ ካስቀመጣችሁለት አንድ በተን ከዛ ዊድዝ በላይ ጽሁፍ ከተጨመረ ጽሁፉ ኦቨርፍሎ ያደርጋል። ከዛ በተን ይወጣና ወይ አይታየ ነው ወይ ጽሁፉ ደግሞ ወደ ታች ይወርዳል። አናየው ማለት ነው። እዚህ ጋር ልምጣና ለምሳሌ ኮንትሮል ዜድ እኛው ሄት እና ዊድዝ አለ። ከዛ ከለራችንን ብላክ ልበል ብላክ ከዛ ሴቭ ላድርገው። ከለር ማለት የጽሁፉ ከለር ነው። ከዛ ሪሎድ ላድርገው። እንደምታዩት ከለር ብላክ ተጠቅሜ ከዛ በኋላ ሄት እና ዊድዝ ከተጠቀምኩኝ ቻናልና ኦፍ ማይን የሚለው ከበተኑ ኦቨርፍሎ አድርጎ ወጥቷል። ቢኮዝ የተጠቀምኩት ቦርደር ስታይል እና ቦርደር ዊድ ሄት እና ዊድዝ ስለሆነ ማለት ነው። ከውስጥ ግን መጫም ዊድዝ እና ሄት መጠቀም ትልቁ ችግር ነው። ይሄን ቦታ ስፔሲፊካሊ ቁጭ እንዲል ብቻ የምንፈልገው በተን ከሆነ ነው የምንጠቀመው። ግን ከዚህ የተሻለ ፓዲንግ መጠቀማችን ይበልጥ ይመረጣል ማለት ነው። አሁን ይሄን ወደ ነበረበት ልመልሰው። ከዛ እዚህ ጋር መጥቼ ቻናል ኦፍ ማይ የሚለውን አጥፋውና ዩቲዩብ ብቻ ይሁን። ከዛ በኋላ እዚህ ጋር መጥቼ ቦርደር ሄት እና ዊድዝ የሚለውን ላጥፋና ከላይ ቅድም እንዳየነው ፓዲንግ ብቻ ልጠቀም። ፓዲንግ 4 ፒክስል ከዛ ሴቭ ከዛ ሪሎድ። እንደምታዩት ይችኛውን ፐርፌክትሊ ይችኛውን አለች። ምናልባት የቀረው ይሄ እንትን አላደረኩትም። ፎንት ፋሚሊ እዚህ ጋር ኤሪያል አላደረኩኝም። ፎንት ፋሚሊ ቅድም እንዳየነው ኤሪያል ነው ዛሬ። ኤሪያል ኮንትሮል ኤስ ከዛ ሪሎድ። አሁን ይችኛዋና ይችኛዋ 100% ፐርፌክትሊ ተመሳሳይ ናቸው ማለት ነው።
ዘሴም ለቴሌግራም አደርጋለሁ። ቴሌግራም ትመጡና የትና ዊድዝ አልተጠቀምኩኝም። ዋና ቅድም ላሳየኋችሁ ፓዲንግ የተጠቀምኩት ፓዲንጋችን 4 ፒክስል ነው። ፒክስል ሴቭ ከዛ ሪሎድ እዚህ ጋር እንደምታዩት እቺኛውን በቃ ትክክል ሆነዋል። ሲቀጥል ቲክቶክ ነው። ቲክቶክ ማበጥበጥቼ የትና ዊድዝ አልተጠቀምኩኝም። ሄድና ዊድዝ አጥፍቼ ፓዲንግ 4 ፒክስል ኮንትሮል ኤስ ከዛ ሪሎድ አሁን እቺኛው ሞር ኦፍ ዘሴም ሆኗል ማለት ነው። ሞር ኦፍ ዘሴም ሆነዋል። ሲቀጥል ደግሞ ማርጂን ነው። ማርጂን ከውጭ ያለችው ስፋት ናት። እዚህ ጋር እና እዚህ ጋር ያለው ስፋት በጣም ይለያያል። ሶ እዚህ ጋር መጥቼ አሁንም እነካለሁ። ከዛ ኢንስፔክት ከዛ በኋላ እቺኛው እነካለሁ። ከዛ ቴሌግራም ከዛ እዚህ ጋር እንደምትመጪ ሳየው ያ ትልቀውና ሰጥቼ ሳየው እዚህ ጋር ማርጂን ያለው ማርጂን ሌፍት 15 ፒክስል ማርጂን ራይት 15 ፒክስል። እሺ ስለዚህ እናጠፋውና መልሼው ከዛ ቴሌግራም መጋበጣለሁ። ከዛ ማርጂን ሌፍት 15 ፒክስል ማርጂን ራይት 15 ፒክስል ሊጠቀምኩት እንደ ኦሪጂናሉ ማለት ነው። ሶ ይሄኛው ያለው ስፋት ተመሳሳይ ነው ማለት ነው። ሶ ይሄኛው ያሁን የዛሬ ክላሳችን ይሄን ይመስላል። ፓዲንግ እና ማርጂን። ፓዲንግ የምንለው ከውስጥ ለምሳሌ ቴሌግራም ላይ ልምጣላችሁና ፓዲንግ በ4 ፒክስል ፋንታ 40 ፒክስል ብለውና ኮንትሮል ኤስ አድርጌ እዚህ ጋር ሪሎድ ባደረገው እንደምታዩት ቴሌግራም በሁሉም ቦታ 40 ፒክስል ከውስጥ በኩል ስፋት መጥቷል ማለት ነው። ሶ ፓዲንግ ብላችሁ ብቻ ስትጠቀሙ ከላይም ከታችም ከቀኝም ከግራም ነው ማለት ነው። ፓዲንግ ብላችሁ ቶፕ ካላችሁ ቶፕን ብቻ ፓዲንግ ዳሽ ሌፍት የሌፍት ፓዲንግ ዳሽ ራይት የራይት ፓዲንግ ዳሽ ዳውን የባተም የታችኛው ይላል ማለት ነው። ልክ እንደ ማርጂንም ልክ እንደዛ ነው። ወርዶ መጻፍ የምትችሉት እንዴት ነው? የመጀመሪያው የላይኛው ለምሳሌ ማርጂን 40 ከዛ 30 ከዛ 20 ከዛ 10 አድርጌ ሴቭ ባደረገው ከዛ ሪሎድ ባደረገው እንደምታዩት ከላይ ያለው 40 ነው። ቢኮዝ ይሄኛው የመጀመሪያው የላይኛው ነው የሚያሳየን። ከዛ ይሄ የቀኙን ነው የሚያሳየን። ይሄ ታችኛውን ይሄ የግራውን ሶ ክሎክዋይዝ ነው የሚዞረው ማለት ነው። እንደምታዩት ይሄ 40 ፒክስል ይሄ 30 ፒክስል እዚህ ጋር 20 ፒክስል እዚህ ጋር 10 ፒክስል ይሆናል ማለት ነው። ሶ በዚህ መልኩ መጻፍ ትችላላችሁ። ወይም ደግሞ ልክ እንደዚህኛው ማርጂን ሌፍት ማርጂን ራይት እንደልኩት እዚህ ጋር ፓዲንግ ራይት ፓዲንግ ሌፍት ፓዲንግ ቶፕ እና ፓዲንግ በተን ብላችሁ መጻፍ ትችላላችሁ ማለት ነው። ፓዲንግ ከውስጥ ነው ማለት ነው። ይሄኛው ወደ 4 መልሰዋለሁ። እሺ ከዛ ይሄኛውን እዚህ ጋር አደርገዋለሁ። ማርጂን ደግሞ እንዳሳያችሁ ከውጭ ነው እዚህ ጋር ከጨመርኩኝ ይሄኛው ወርቀታቸው በጣም ወደዚህ ሰፋል ማለት ነው። ፓዲንግ እና ማርጂን ልዩነታቸው ይህንን ይመስላል ማለት ነው።